የማለዳ ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዝሙር 5 አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃል አድምጥ። ንጉሴና አምላኬ ሆይ አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ። በማለዳ በፊትህ ቆማለሁ እጠብቃለሁም። አንተ በደልን የማትወድ አምላክ ነህና ክፉ ካንተ ጋር አያድርም። በከንቱ የሚመኩ በዓይኖቻቸው ፊት አይኖሩም። ክፉ አድራጊዎችን ሁሉ ጠላ፣ ሐሰትን የሚናገሩትን ታጠፋቸዋለህ። ደም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል። እኔ ግን በምሕረትህ ብዛት ወደ ቤትህ እገባለሁ። አንተን በመፍራት ወደ ቅድስና መቅደስ እሰግዳለሁ። አቤቱ ስለ ጠላቶቼ በጽድቅህ ምራኝ፣ መንገዴን በፊትህ አቅና። ባፋቸው እውነት የለምና ልባቸው ከንቱ ነው፣ ጉሮሯቸው የተከፈተ መቃብር ነው። በምላሳቸው ይሸነግላሉ። አቤቱ ፍረድባቸው፣ በምክራቸው ይውደቁ። ስለ ክፋታቸው ብዛት አሳዳቸው፣ እነርሱ አምፀውብሃልና። በአንተ የሚታመኑት ሁሉ ግን ደስ ይላቸዋል፣ ለዘላለም ደስ ይላቸዋል። እነርሱንም ትጠብቃለህ። ስምህን የሚወዱ ሁሉ በአንተ ይመካሉ። አንተ ጻድቁን ትባርከዋለህና አቤቱ እንደ ጋሻ በሞገስ ከለልከን። መዝሙር 29 በቅንፍ 30 አቤቱ ተቀብለኸኛልና ጠላቶቼንም ደስ አላሰኘህብኝምና ከፍ ከፍ አደርግሃለሁ። አቤቱ አምላኬ ወደ አንተ ጮኽሁ፣ ምሕረትም አደረግክልኝ። አቤቱ ነፍሴን ከሲኦል አወጣሃት፣ ወደ ጉድጓድ እንዳልወርድ አዳንከኝ። ቅዱሳን ሆይ ለእግዚአብሔር ዘምሩ፣ ለቅድስናውም መታሰቢያ አመስግኑ። ቁጣው ለጥቂት ጊዜ ነው፣ ሞገሱ ግን ለሕይወት ዘመን። ለቅሶ ማታ ይመጣል፣ ጠዋት ግን ደስታ ይሆናል። እኔም በደስታዬ ለዘላለም አልታወክም አልኩ። አቤቱ በፍቃድ ለሕይወቴ ኃይልን ሰጠሃት፣ ፊትህንም መለስክ፣ እኔም ደነገጥኩ። አቤቱ ወደ አንተ ጠራሁ፣ ወደ አምላኬ ለመንኩ። ወደ ጥፋት ብወርድ በደሜ ምን ጥቅም አለ? አፈር ያመሰግንሃልን? እውነትስ ይናገራልን? እግዚአብሔር ሰማ ማረኝም፣ እግዚአብሔር ረዳቴ ሆነኝ። ክብሬ ትዘምር ዘንድ ዝምም እንዳትል፣ ለቅሶዬን ለደስታ ለወጥክልኝ። ማቄን ቀደድክ፣ ደስታም አስታጠቅከኝ። አቤቱ አምላኬ ለዘላለም አመሰግንሃለሁ። መዝሙር 58 በቅንፍ 59 አምላኬ ሆይ ከጠላቶቼ አድነኝ፣ በላዬ ከቆሙት አስጥለኝ። ከግፍ አድራጊዎች ታደገኝ፣ ከደም ሰዎችም አድነኝ። እነሆ ነፍሴን ሸምቀውባታልና ብርቶች በላይ ተሰበሰቡ። አቤቱ በበደሌም አይደለም በኃጢአቴም አይደለም፣ ያለ በደል ሮጥኩ ተዘጋጀሁም። ተነስ ተቀበለኝም። አንተም አቤቱ የኃያላን አምላክ የእስራኤል አምላክ አሕዛብን ሁሉ ትጎበኛቸው ዘንድ ተነስ። አመፅ የሚያደርጉትን ሁሉ አትማራቸው። ማታ ይመለሱ፣ እንደ ውሾች ይራቡ፣ በከተማ ይዙሩ። እነሆ ባፋቸው አሰምተው ይናገራሉ፣ ሰይፍም በከንፈሮቻቸው አለ። መዝሙር 142 በቅንፍ 143 አቤቱ ጸሎቴን ስማ፣ በእውነት ልመናዬን አድምጥ። በጽድቅ መልስልኝ። ሕያው ሁሉ በፊትህ ጻድቅ አይደለምና ከባሪያ ጋር ወደ ፍርድ አትግባ። ጠላት ነፍሴን አሳዷታልና ሕይወቴንም በምድር ውስጥ አጎሳቅሏታል። ቀድሞ እንደ ሞተ ሰው በጨለማ አኑሮኛል።
ነፍሴ በውስጤ ያለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውን ዘመን አሰብኩ፣ ሥራህንም ሁሉ አሰላሰልኩ። የእጅህን ሥራ ተመለከትኩ፣ እጆቼን ወደ አንተ ዘረጋው። ነፍሴን እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነ ስማኝ፣ አቤቱ ፈጥነ ስማኝ። ነፍሴ አልቃለች፣ ፊትህን ከኔ አትመልስ። ወደ ጉድጓድ እንደሚወርድ አልሁን። አንተን ታምኛለሁና በማለዳ ምሕረትን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁ፣ የምሄድበትን መንገድ አስታወቅከኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህንም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ በጽድቅህም ነፍሴን ከመከራ አውጣ። በምሕረትህ ጠላቶቼን ደምስሳቸው፣ እኔ ባሪያህ ነኝና። ነፍሴን ከሚያስጨንቋት ሁሉ አጥፋቸው። አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።